ጤና ይስጥልን ውድ የራራ ሚዲያ ተከታታዮች ጋዜጠኛ ያየሰው ሽመልስ ከፈረንሳይ ሆኖ ከሞት የማምለጥ ሽሽት በሚል ርዕስ ይፋ ያደረገውን ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከሞት የማምለጥ ሽሽት ያየሰው ሽመልስ ከፈረንሳይ 2 ሚሊዮን የሚጠጋ ህዝብ ካለቀበትና ሞት መንግስታዊ አዋጅ ሆኖ በየደቂቃው ከመከሰትበት ሀገር መውጣት መታደል ሊመስል ይችላል። ሰዎች የጭካኔያቸውን አጽናፍ ለማሳየት ሁሉንም አይነት ክፋት አሳይተዋል። የፈጸሙት ክፉ ነገር እልፍ ነው። የተነገረው ግን ጥቂት ነው። በጣም ጥቂት። ለምሳሌ ሌሊት የቤቴን በር ሰብረው ገብተው በጭምብል ሸፍነው የሆነ የማላውቀው ቦታ ውስጥ ወስደው ካስከሬን ጋር ስኪያስሩኝ ድረስ እንዲህ እንደሚያደርጉ አላውቅም ነበር። እባብ ገድለው በማስገባት አይጦችና እንሽላሊቶች በሚርመሰመሱበት የምንጩሃ በሚፈልቅበት ቀዝቃዛ ቤት ውስጥ አስገብተው እስከሚዘጉብኝ ድረስ እንዲህ ያሉ መሆናቸውን አላውቅም ነበር። ከኔ የሚፈልጉትን ለማግኘት አጠገብ ያምጥተው የሰው አካል ያጎደሉ ሲመረምሩ እስከማይደረስ እንዲህ ያለውን ታሪክ የማውቀው በመጽሐፍት ብቻ ነበር። ይህንን ሁሉ አድርገው ያደረግንህን አንዷን እንኳን ብትናገር ገድለን ለጅብን ሰጣሃለን ብለው በሌሊት ጫካ ውስጥ ጥለውን ሲሄዱ አውሬነታቸውን አላውቅም ነበር። በርግጥ እንዲህ ብሎ ማውራት ቅንጦት ነው። ሰዎችን ከተራራናት ላይ ሆኖ እየገደለ ወደ ሸለቆ የሚጨምር ሰራዊት በተሰማራበት ሰዎችን ከነፍሳቸው አቃጥሎ ቪዲዮ የሚቀርጽ መንግስታዊ ጦር ባለበት ንጹሃንን ገድሎ በግሬደር የሚቀብር አገዛዝ ባለበት በመቶ ሺህ የሚቆጠሩ ሴቶች እንዲደፈሩ ትዕዛዝ ከሰጠ በኋላ በወንድ አካል ሆኖ የተደፈሩት የሚል ጠቅላይ ሚኒስትር ባለበት አረ ህዝብ አለቀ አትግደለን ተብሎ ሲጠየቅ ሞት አታዳንቁ ሞት የሌለበት ሀገር የለም የሚል ደመቀዝቃዛ መሪ ባለበት ሚሊዮኖች ለመጨፍጨፍ ወጣቶች አልቃሉ እናቶች ያለቅሳሉ ብሎ የጦርነት ነጋሪ የሚጎስም ጠቅላይ ሚኒስትር ባለበት ሀገር በግል ይህንን ተበደልኩ እንዲተደረገው ማለት ነውርም ቅንጦትም ነው። ካስከሪን ጋር ያሰሩኝ ሰዎች እኔንም ሬሳ ማድረግ እንደሚችሉ እየነገሩኝ ነበር። አካል ያጎደሉ ሲመረምሩኝ እኔንም እንደዛው እንደሚያደርጉኝ እየጠቆሙኝ ነበር። ስለዚህ እኔ አስከሬንም ሳልሆን አካሌም ሳይጎድል ከነተሟላ ጤንነቴን ይወጣሁት። የኔ ነፍስ የአብይ አህመድ አገዛዝ ከጨፈጨፋቸውና ካስጨፈጨፋቸው ሚሊዮኖች አይበልጥም። ዜጎችን የእምነት ቤታቸውንም የመኖሪያ ጎጃቸውንም አፍርሶ ህጋዊ ደሃ አደረኳችሁ እያለ በመመጻደቅ የራሱን ቤተ መንግስት ግን በትሪሊዮን ብር ለመገንባት አይኑን የማያሽ የሙያ አጋሮችን በስራቸው ምክንያት አጉሮ ሰበር ዜና የሚያስነግር ዜጎችን በፖለቲካ መለካከት ያፈነ የሚሰውር ሚሊዮኖችን ከሚሊየነርነት ወደ ለማኝነት ቀይሮ ኑሮን ሰማይ ጠቀስ ያደረገ አገዛዝ 120 ሚሊዮኖችን አስሮ ባለበት ሁኔታ በግሌ የደረሰብኝን ሁሉ መዘርዘር አልፈልግም። ከሞቱትና አካላቸውን ካጡት ደብዛቸው ከጠፋና ታግተው ከተሰውሩት ከተገደሉትና ለአምሮ ህመም ከተዳረጉት አንጻር እኔ ምን ሆንኩና ስደት እንዳያጋጥመኝ ስጸልይባቸው ከነበሩት የህይወት ምዕራፎች አንዱ ነው። በሀገሬ ሰርቼ መኖር እንደምችል አውቃለሁ። ተሳክቶልኝም ለራሴ ሳላን ሳይቻለሁ። እናም በመወዳት ሀገሬ ከመወዳቸው ቤተሰቦቼና ጓደኞቼ ጋር መኖርን እንጂ መሰደድን ተመኝቻለሁ። ሌላው ቀርቶ 6 ጊዜ የታሰርኩ ስፈታ አንድም ጊዜ ስለመሰደድ አስብ ያላውቅም። በ7ኛው ግን ወሰንኩ። ያንን ሁሉ ነገር እያደረጉ ሲያሳዩኝ ከርመው ጫካ ውስጥ አምጥተው ሲጥሉኝ ካየኸው ሁሉ አንዷን ብትናገር ገድለን ለጅብን ሰጣሃለን ሲሉኝ ወሰንኩ። በናዚ መጽሐፍት ላይ እንኳን ያላነበብኩትን ግፍ ሲፈጽሙ ካየሁ በኋላ መሰደድን መረጥኩ። ሰዎቹ በድለውህም በደልህን እንድትናገር አይፈቅዱልህም። ሚሊዮኖችን በሁሉም አይነት ያገዳደል አይነት እያረገፈ ያለ መንግስት የራሱ አልበቃ ብሎት በ
የቀጠር ነፍሰ ገዳዮች የሀገርን ህዝብ ያስጨረሰና ያስጨረሰ ያላገዛዝ ካለበት ሀገር መውጣት ከአንድ ግዙፍ እስር ቤት ወይም የግድያ ማዕከል አምልጦ እንደመውጣት ነው። በርግጥም አምልጦ መውጣት ነው። ከቦሌ አውሮፕላን ማረፊያ ወደ የትኛውም ያለምም ሆነ የኢትዮጵያ ክፍል እንዳልጓዝ ሲከለክሉኝ 3 አመታትን ያስቆጠሩትን የአብይ አህመድ አጋቾች አምልጬ ሞምባሳ ለመግባት ሰኔ 4 ቀን 2015 ዓመተ ምህረት ተነሳው። የመጣውም ጣብዬ ኤርፖርት ደረስኩ። የፈራውት አልቀረም። ሞምባሳ ለመሄድ የተነሳው ለዘገባ ነው። አትሄድም አሉኝ። የምሄደው ለሰርግ ነው። ስራ ካስቆማችሁኝ አንድ አመት ሆነኝኮ እንዴት ለዘገባ ሄዳለሁ ብዬ ድርቅ አልኩ። አልተሳካም። ፓስፖርቴንም ሞባይሌንም በጠቅላላ የጉዞ ሰነዴን ነጠቁኝ። ሞምባሳን የመረጥኩት ለሰርግ ሄዳለሁ ብዬ ለመሸወድ እንዲያግዘኝና እነሱን ለማሳመን ነበር። ከረጅም ቆይታ በኋላ እንደገና ተመልሰው መጥተው የምሄድበት ሰርግ የማን እንደሆነ ሙሽሮቹን የማውቃቸው የትና መቼ እንደነበር መቼ እንደምመለስ የሰርግ ጥሪ ካርድ ስለመያዜ ወዘተ ጠይቀው ካርድ ከሚጭቅጭቅ በኋላ ባትመለስ ግን ወየውልህ ብለው ሸኙኝ። አውሮፕላኑ ሞምባሳ እስከሚያርፍ ድረስ አላመንኩም ነበር። ሆነ። ከኬንያ ሞምባሳ በናይሮቢ አድርጌ በየብስና ባየር ተጉዤ ቢያንስ የአብይ አህመድና ታዛዦቹ ጥርሶች ከማይደርሱበት ቦታ ደርሻለሁ። አሁንም ጉዞ ይቀጥላል። ከመወዳቸው ቤተሰቦቼና ጓደኞቼ የነጠሉኝ ጉዶች አሁን የማፈቅረውን ስራዬን መንጠቅ አይችሉም። በጥቂት ቀናት ውስጥ ከያለንበት ቦታ ሆነን ጣቢያችን ኢትዮ ፎረምን ወደ ስራ እናስመልሳለን። ምናልባትም በመጪዎቹ ቀናት ወደምንወደው ስራችን እንመለሳለን። ከኬንያ አስወጣችሁ አሁን ወዳለሁበትና ነገም ወደምጓዝበት ሀገር እንድሄድ የተባበራችሁኝ ዓለም አቀፍ ተቋማት ቪዛ እንዳገኝ ያደረጋችሁልኝ መንግስታት፣ ከብልጽግናው አገዛዝ የግድያ ማዕከል ወጥቼ እዚህ እንድደርስ የተባበራችሁ ግለሰቦች ውለታችሁ አለብኝ። እጅግ አመሰግናችኋለሁ። ወደ ራራ ሚዲያ ተከታታዮች ያየሰው ሽመልስ ጽሁፍ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌሎች መረጃዎች እንመለሳለን።